ጤና ይስጥልን የተከበራችሁ የብሊን ኢንተርቴንመንት ቤተሰቦች ለሰዓቱ አንድ መረጃን ወደ እናንተ ለማድረስ ተገኝተናል። አሸባሪው የህውሓት ቡድን በአማራ ክልል ሰርጎ በገባባቸው የተለያዩ አካባቢዎች ላይ ለሰው ለመናገር የሚከብዱ ለመስማትም የሚያሰቅቁ በርካታ ግፍና በደሎችን ፈጽሟል። ከነዚህም መካከል በጭና የተከሰተውን አንድ ታሪክ ወደ እናንተ ለማድረስ መረጥንላችሁ። አብራችሁን እንድትቆዩ ጋብዘን ወደ ታሪኩ እናልፋለን። የከፈው በደል ሁሉ ተፈጽሟል። የደም ጎርፍ ፈሷል። አዱኛ ፈርሷል። መንደሩ በሐዘን ተሞልቷል። እናቶች ያልማቋረጥ ያነባሉ። ልጆች በስስት ያለቅሳሉ። ሳቃቸውን ተቀምተዋል። ፍቅራቸውን ተነጥቀዋል። ደስታቸውን አጥተዋል። ደስታ የሞላበት የፍቅር ጅረት የፈሰሰበት ታላቁ መንደር ደም ሲፈስበት፣ ጀንበር ሲጠልቅበት በመንደሩ ዋይታ ተተክቶበታል። በዚያ መንደር ክረምት ከበጋ ጥጆች ይቦርቁበት፣ ኮርማዎች ያገሱበት፣ ላሞች ወተት ይሰጡበት፣ ወይዛዝርቱ ይዋቡበት፣ ጎበዛስቱ ወገን ሙሉ ትጥቃቸውን እያሳመሩ ለአደን የሚወጡበት ነበር። ችግር ብሎ የማያውቀው ደስታና ፍቅር የማይርቀው ጎተራውን ነጭና ጥቁር የሚያስጨንቀው ነበር። አሁን በመንደሩ ጥጆች እንዳሻቸው አይቦርቁም። እረኞች ዋሽንታቸውን ይዘው ከብቶቻቸውን እየነዱ ከበረታ አይወጡም። ለጨዋታ ባንድ ላይ አይቀመጡም። ኮርማዎች አያገሱም። ላሞች አይታለቡም። ወተት አይሰጡም። የደመቀው መንደር ቀዝቅዟል። የሞቀው ቤት ፈዟል። ክፎች የመንደሩን ሰዎች ገድለዋቸው በሜዳው የሚፈነጥዙትን ጥጆች፣ የሚያገሱትን ኮርማዎች፣ ወተት የሚሰጡትን ላሞች አርደዋቸው ቤቱን ያለ ሰው፣ ሜዳውን ያለ ከብት፣ ማሳውን ያለ አዝርት አስቀርተውታል። መንደሩ ጭር ብሏል። ቀድሞ በድግሱና በቡናው እየተጠራሩ ይደሰቱ የነበሩት ብዙዎቹ ሞተዋል። ብዙዎችም ጠፍተዋል። ሌሎቹ በሐዘን ታስረዋልና መንደሩ ጭር ብሏል። ደስታ የለመደው መከፋት የሚወደው መንደር ጭር ብሎ ሲያዩት፣ የደረሰውን በደል ሲመለከቱት ያሳዝናል። አሸባሪውና ወራሪው የትህነግ ቡድን ግፍ የፈጸመበት ጭና። ትዳር ከመሰረቱና ሶስት ጉልቻ ከጎለቱ ጊዜ ጀምሮ ቤታቸውን ችግር አይቶት ማጣት ጎብኝቶት አያውቅም። ጮማና ወተት፣ ጠጅና ጠላ አይታጣበትም። በላም ልጅ በሬ በልጅ ገበሬ እያሳረሱ በሰፊው አውድማ እያሳፈሱ ነጭና ቀይ ጤፍ አማርጦ ይበላሉ። ታዲያ የተከበረውን ቤታቸውን ጠላት ገባበት፣ ደስታቸውን ነጠቃቸው። ሐምሌ ነሐሴ ሲርበው ሀገር ጎተራ ከፍቶ ይሰጠው ነበር የሚባል ጀግና አርሶ አደር ባለቤት ነበራቸውና ለተቸገረ እያጎረሱ ለታረዘ እያለበሱ ነበር የሚኖሩት። አሁን ሁሉም እንደ ድንገት አልፏል፣ ከንቱ ሆኗል። የሚኮሩበት ባለቤታቸው፣ የሚወዱት ልጃቸው በግፍ አልፈው ልባቸው በሐዘን ተሞልቶ መኖር ጀምረዋልና። ወይዘሮ የዝብ ዓለም ጫኔ ይባላሉ። ከባለቤታቸው ንጉሴ ወንድራድ ሰባት ልጆችን ወልደዋል። በጭና የደረሰውን ግፍ የተመለከቱ በደል የደረሰባቸው እናት ናቸው። ባለቤታቸውንና ጥላሁን የተሰኘውን ልጃቸውን በግፍ ተነጥቀዋል። ያንን ጊዜ ሲያስታውሱት ሌት ነው፣ ጥይት የተተኮሰ ሳንነሳ ደረሱ። እኔ ቀድሜ ወጣሁ፣ አንተ ጦሩ አጠና አልኩት። ወዴት ሄደ ሲል እረ ደጃፋችን መጥቷል ስለው እኔን ተከትሎ ሲወጣ መጥተው ከደጃችን ደረሱ። እርሱም ምን ነው ደጃፋችንን የምትውዙት አላቸው። ምን ሆነ ነው የምታፈጠው በለው አለው። በጥይት ራሱን መጥተው ፈክሮ በርከክ ሲል ድገመው አለው። እግሩን ደገመው። ከዚያም ወደቀ። የልጆቻቸውን አባት፣ ግማሽ አካላቸውን፣ ትዳርና ማዕረጋቸውን ድንገት አጡ። ዋይታውን ቢያቀልጡት፣ ባለቤታቸውን ቢያንከላብሷቸው ነፍሳቸው ከስጋቸው ተለይታለች እና መልስ አልነበረም። ያለ ኑዛዜ ያለ ስንብት ድንገት ተለያዩ። ገድለው ጥለውት ወደ ታች ወረዱ። ልጄ ነበርና ሬሳውን ከድነን ተቀመጥን። እንደዚያ ብለን አድረን በበነጋታው ልጄ በጎችና ፍየሎችን ፈቶ ይዞ ወጣ። ይመጣል እያልኩ ባይ ባይ በዚያው ቅልጥ ብሎ ቀረ። ሬሳ ብቻዬን ይዤ አወይ ጅቡ በላኝ እስጊ ወስል የልጄ ሚስት ከልጆቿ ጋር ሆና ቤት ተደበቀች። እኔም በጨለማ እየዳበስኩ ሄጄ የልጄ ልጅ አንዲት ጨቅላለች፣ እሷን ይዤ መጣሁና ከሬሳው ጋር ቁጭ አል ተጨነቁ። የሚደርስላቸው አልነበረም። ቀናት ተተካኩ። መብላትም ሆነ መጠጣት የለም። ጦርነቱ ግሏል። የወገን ጦር ክንዱ በርትቶ ጠላትን እየደመሰሰ ደረሰላቸው። ከተዋጊው ጦረኛ ጋር አንድ ልጃቸው ሲዋጋ ነበርና ሲበር ደረሰ። ልጃቸው ደርሶ መኖራቸውን አረጋገጠ። አባቱ የት እንደሄዱ ጠየቀ። ወይዘሮ የዝብ ዓለም ሞቷል ብለው ለመናገር ድፍረት አልነበራቸውም እና እንባቸውን እያፈሰሱ ዝም አሉት። አጥብቆ ጠየቃቸው። የማይቀረውን እውነት ነገሩት። ለቅሶ በረታ። ከማክሰኞ እስከ ቅዳሜ ድረስ በጭንቀት ውስጥ ከሬሳ ጋር ሰንብተዋልና እሳቸው ሐዘኑን መቋቋም አቅቷቸዋል። ባለቤቴን ማክሰኞ ገድለውት እስከ ቅዳሜ አልጋ ላይ አስተኝቼ ሰነበትኩ ብለዋል። ባለቤታቸው በሞቱ በአምስተኛው ቀን ወደ ቀብር ተወሰዱ። አፈር አልብሰው እያለቀሱ ተመለሱ።
በጎችንና ፍየሎችን ይዞ እንደወጣ የቀረው ልጅ ጉዳይ ሌላ ጭንቅ ሆነ። በማግስቱ ልጃቸውን ይፈልጉ ጀመር። እርሱም እንዳባቱ ሁሉ ላይመለስ አሸልቧል። ተገድሎ አገኙት። የከፋ በደል ጨለማ ዋጣቸው። ቅዳሜ ባለቤታቸውን፣ እሁድ ልጃቸውን ቀበሩ። ከቤታችን ገብተው እህሉን ይዘው ይሄዳሉ። ቦታውን ይዘው ሄዱ። ሰንበቴ ለከፍል ድግስ ደግሼ ነበርና ጠላውንም ወሰዱት ነበር ሲሉ የተናገሩት ያላደረሱባቸው ስቃይ እንደሌለም ተናግረዋል። ሰንበቴውን የሚከፍሉት ልጃቸው በተቀበረበት ቀን ነበር። መከራው ባይመጣ ኖሮ ከባለቤታቸው ጋር ሲኖሩ የነበረውን ዘመን ሲያስታውሱ፣ አይ እናቴ በጣም ሀብታም ነበርን። ችግርና ረሃብ አናውቅም። ባለቤቴ ታታሪ አርሶ አደር ነው። የ2 ዓመታት የ3 ዓመታት ጤፍ ነው የምንበላው። ያለ ሥራ ሌላ አያውቅም። ቤተ ክርስቲያን መሳም፣ ማረስ፣ ማፈስ ነው ሥራው ነው ያሉት። ያን አዱኛ ስላፈረሰባቸው ደስታቸውንና ማዕረጋቸውን ስለነጠቀባቸው ሐዘናቸው ከባድ ሆኗል። ከቆረብን 25 ዓመት ሆኖናል። ለነፍሳችን ያደርን ነበርን። ግብረ ሰላም ስናበላ የሚታረደው ሙክት ግሩም ነበር። አሁን ሁሉን ነገር ቀሞኝ። እኔ ሐሰት አልናገርም። ሀብታችንን ዘርፈውናል። ዶሮዎችን ሳይቀር ከፊቴ ላይ ነው እየመለጡ የበሏቸው ሲሉ ይናገራሉ። እማማየዝ ባለም ሐዘኑ በርትቶባቸዋል። የሚገቡት ቤት አልተተወላቸውም፣ አፈራርሰውባቸዋል። በጭንቅ ሆነው ሬሳ ታቅፈው ለነዛ ወራሪዎችና ዘራፊዎች እውነታውን ከመናገር አላረፉም ነበር። እንጀራ እያበላን ጠላ እያጠጣን የእኛ እህል እየተጫነ እናንተን ከችግር ሲያወጣ ነበር አልኳቸው። አንቺ ዝም በያሉኝ፣ ተዉ፣ ምርትና ቃል ኪዳን ይክዳቸዋል አልኳቸው ሲሉ ይናገራሉ። የልባቸውን እውነት ነግረዋቸዋል። ትናንትናን እንዲያዩ አመላክተዋቸዋል። ባለቤታቸው ከጣሊያን ዘማቹ አባታቸው የወረሱትን ማስታወሻ ዘራፊዎቹ አንድ ሳያስቀሩ ወስደውታል። ያጌጡበት ቤተ ክርስቲያን ይስሙበት የነበረውን ጋቢና ኩታም አልተዉትም። ሳንዱቅ ከፍተው ሙልጭ አድርገው ወሰዱት እንጂ እማማይዝ ባለም ያ ሁሉ ሀብትና ንብረት አልፎ ዛሬ ላይ ምንም እንዳልነበራቸው ሆነዋል። እማማይዝ ባለምን ፈጣሪ ከሐዘናቸው ያበረታቸው ዘንድ ተመኝተን እኛም እንሰናበታለን። ሐዘናቸው ግን የሁላችንም ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ብሌን ኢንተርቴንመንትን ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን ከእኛ ጋር በቤተሰብነት እንድትቆዩ ጋበዝን። መልካም ጊዜን እንመኛለን።